የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሶርአምባ ሆቴልና ዌልነስ ሴንተር ጋር በመተባበር ያዘጋጀላችሁን ልዩ የጥምቀት በዓል እኔ ጥምቀት ሃርሞኒካ የተጫወትኩት ከነሳቱ ተሰማ ቅርቡ መቀሌ ዩኒቨርሲቲ ያው ለተመረቂ ስቲ እንግዲህ ባለቀ ሰዓት በጣም ነው ደስ ያለን በመመረቃችንም ብቻ ሳይሆን ያው በመትረፋችንም ማለት ነው ከዚህም ችግር ደግሞ እንድንወጣ ያደረገን ያው መከላከያችን አመሰግናለሁ የማይነካው በድፍረት ነካክተው የማይደፈረው በድፍረት ነካክተው የሰላሙን መንገድ ወደ ጎን ትተው እንዳይሆን ሆኖ በቁማቸው ሙተው በገቡበት ገመድ ወጡ ታጓተታው ገዳየር መሬቱን ራሱ ረግጥ የነበረው ፊቴ ላይ የሚረግጠው ነው ታድርያዩ ነበር አከበቲ ሁለቱንም ያይኑ ብሌኖቹን ቢያጣም ላለፉት 15 አመታት ከአዲስ አበባ ስታዲየም አልጠፋም አሰግድ ተስፋዬ አዋሳ ላይ አቡበከር ነስሩ ቅዱስ ጊዮርጊስ ላይ ሚሊዮን መጋሻው ኡሜድ ላይ በደቀቀ ባለቁ ሰዓቶች ከምን ጊዜም በላይ ከፊቴ የማይጠፉ ጎሎች ናቸው የዮዲየ እኔ ላንተ ክፉ እነቱ ልንገርህ ትዝብት ነው ትርፉ ስንቅ ቢሆን ደቡብ አፋር ቢሆን ቀይስር ጎመን ቢሆን ሐረር ትርግራይ ቢሆን ምስር ፎሶሎ ያድሪ ክክብቶን ሸገር ቤንሻንጉል ሽሮ ሰላጣው አማራ ፍትፍቱ ሲዳም ኦሮሞ እንጀራ አልጫው ጋምቤላ ድንች ሶማሊያ ጣት ምታስቆረጥን በየአይነት ምግብናት አንዲት ኢትዮጵያ